ዛሬ ይዤላችሁ የመጣው እንግዲህ ነፃ የትምህርት እድል እሱን ነው መረጃ ላካፍላችሁ የወደድኩት ማለት ነው። አመዘጋገቡስ እንዴት እንመዘገባለን የሚለውን ከመጀመሪያው እስከ መጨረሻው እናያለን ማለት ነው። ይህ መልካም አጋጣሚ ነው። ይህ እድል እንዳያመልጣችሁ ይህን እድል መጠቀም አለባችሁ። ስለዚህ እንግዲህ አመዘጋገቡ እንዴት ነው የሚለውን አሳያችኋለሁ ከመጀመሪያው ጀምሬ ማለት ነው። የዌብሳይቱ ሊንክ ትክክለኛ ኦፊሻል የሆነ ሊንካቸውን ወይም ድረገጻቸውን ዩቲዩብ ላይ እዚህ ላይ ስክሪኑ ላይ እንደምታዩት የማመልከቻ አድራሻ ይሄ ነው ብሎ እዚህ ላይ እንደምታዩት ይሄ ነው ማለት ነው። ሶ ይሄ ድል መቼም ቢሆን እንዳያመልጣችሁ ማለት ነው። ሶ እሱ እንግዲህ ከመጀመሪያው ጀምረን እናያለን። ምንድነው ማሟላት ያለብን የሚያስፈልጉን ነገሮች ምንድናቸው የሚሉትን እናያለን ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኖ እኔም ሁሌ ቪዲዮ ዩቲዩብ ላይ አፕሎድ ሳደርግ ለእናንተ እንዲደርሳችሁ ደወል ምልክቷን አንዴ ንኩ። ወሬ ስላበዛሁባችሁ ይቅርታ። ወደ ዋናው ነገር እንሄዳለን። እንግዲህ ምንድነው የምናደርገው እዚህ ላይ ሊንኩን ኮፒ አድርገን እንወስዳለን። ኮፒ ሊንክ እንልናያንን ሊንኩን እንወስዳለን። ከዛ ዌብ ብሮውዘራችሁን ትከፍታላችሁ ማለት ነው። እሱ እኔ ክሮምን ነው የምንጠቀም ማለት ነው። ስለዚህ ይህንን ኮፒ አድርጌ እወስዳለሁ ማለት ነው። ስለዚህ ፔስት ላድርገው እና ሶ አሁን እንዳለ ኦፊሻል የሆነ ዌብሳይታቸውን ወስጃለሁ። ይህንን ኢንተር ልበለው። ስለዚህ እንደምታዩት እየከፈተልኝ ነው ማለት ነው። እንደምታዩት እንግዲህ ኢንተርፌሱ ይሄንን ይመስላል። ኢንተርፌሳቸው ይሄንን የሚመስለው ይሄ ዲቴል የሚለውን ማየት እንችላለን። ዲቴል የሚል አለ። እንዴት አፕላይ ማድረግ እንደምንችልም የሚያሳየን ነገር ስላለ ሶ እዚህ ጋር እንደምታዩት ታች ወረድ ብለን በአዲስ እንትን ከፍቼው ነው ሀውቱ አፕላይ የምትላለች እሷን ሀውቱ አፕላይ የምትለዋን በአዲስ መልክ እንክፈታት እና ምን እንደሚመስል እናየዋለን ማለት ነው። ሶ አፕላይ ለማድረግ እዚህ ጋር ፋይቭ ስቴፕስ አፕላይንግ የሚል አለ። አንደኛው የመጀመሪያው ክሬት ዮር ፐርሰናል አካውንት ኦን ዘ ቱርኪ ስኮላርሽፕ አፕሊኬሽን ሲስተም ነው የሚለው። ይህንንም እናያለን። ሁለተኛው እዚህ ላይ እንደምታዩት አፕሎድ ኦል ሪኩዌር ዶክመንትስ ኢትስ ዊል ኦልሶ ቢ ቤኔፊሻል ፎር ዮር ኢንክሉድ ዮር ኤክስትራክቹዋል አክቲቪቲስ ኤንድ አቻይቭመንት ይላል። ሶስተኛው ስቴፕ ሊስት ዮር ድሪም ዩኒቨርሲቲ ኤንድ ፕሮግራም ፕሮፌሽንስ ይላል። አራተኛው ራይት አን ኦሪጂናል ሌተር ኦፍ ኢንተንት ኤክስፕሌኒንግ ዮር ፕሮፌሽንስ ኤክስፔክቲስ ኤንድ ጎልስ ይላል። አፍተር ሪቪዊንግ ኦል ዘ ስቴጅ ኤንድ ዶክመንትስ አፕሮ ዮር አፕሊኬሽን ይላል። እንግዲህ እዚህ ላይ እንደምታዩት እነዚህ ስቴፖቹ ናቸው። አምስት ስቴፕ አሉት ነው የሚለን። ስለዚህ መጀመሪያ ላይ ምን እናደርጋለን? እንግዲህ የመጀመሪያው ስቴፕ እዚህ ላይ እንግባና ሶ እዚህ ጋር እንደምታዩት አፕሊኬሽን ሎጊን የሚላለ አፕሊኬሽን ሎጊን የሚላለ እዚህ ላይ በቀይ ያከበኩበት ማለት ነው። ከላይ ኮርነር ላይ ወደዚህ በኩል ማለት ነው። እሱን ክሊክ እናደርጋለን። ሶ ስንከፍተው እንደዚህ ይመጣልናል ማለት ነው። እንግዲህ ለመጀመሪያ ጊዜ ስለሆነኛ እዚህ ላይ አካውንት ካላችሁ ይህንን ኢሜላችሁንና ፓስዋርዳችሁን ሰጥታችሁ መግባት ትችላላችሁ። እኛ ግን ለመጀመሪያ ጊዜ ስለሆነ ለእናንተም ግልጽ እንዲሆንላችሁ ሬጅስተር የምትለዋን ነው የምንነካ። ለመጀመሪያ ጊዜ ነው እኛ አካውንታችን ከፍተን ወደዚህ ቱርኪ በሚለው በዌብሳይታቸው በራሳቸው ዌብሳይት ጆይን ማድረግ የምንፈልገው ገና ለመጀመሪያ ጊዜ ነው። ስለዚህ ሬጅስተር የምትላለች እሷን ሬጅስተር የምትለዋን ክሊክ እናደርጋለን። ሶ እንደምታዩት ይቺ በቀይ ያከበኩባት ለእናንተ እንዲታያችሁ ብዬ ነው። ሶ ይቺን ክሊክ እናደርጋለን። ኦኬ እንደምታዩት እዚህ ላይ ስማችሁንና ሌሎች እንትናችሁ መረጃችሁን የምታስገቡበት አለ። እዚህ ላይ የእናንተን ስም ታስገባላችሁ ማለት ነው። ስማችሁን፣ የመጀመሪያ ስም ሚድል ኔም ሹርን የሚላል። እሺ ይህንን ስማችሁን ታስገባላችሁ፣ የመጀመሪያ ስማችሁን።
ሶ እዚ ጋ ስማችሁን የመጀመሪያ ስማችሁ ካስገባላችሁ ከዛ ሚድልኔም እዛ ሹርንም የአያታችሁን ስም በመቀጠል ሴት ከሆነች ሴት ወንድ ከሆነ ወንድ እነዚያ ስላሉ ሰሌክት አድርጋችሁን ትመርጣላችሁ ከዛ የተወለዳችሁበትን እዛ መቀጠል ኔሽናሊቲ እዚ ላይ ትመርጣላችሁ ማለት ነው። ኦኬ ስለዚህ እኛ ኢትዮጵያ ስለሆነ ኢትዮጵያ ስለሆነ ኢትዮጵያ ነው ብለው ከኢትዮጵያዎች ከሆናችሁ የራሳችሁን ሀገር ትመርጣላችሁ ማለት ነው። እዛ እዚ ላይ ኢሜይላችሁን ታስገባላችሁ ማለት ነው። እዚ ላይ ኢሜይላችሁን የመጀመሪያ ስጣላችሁ ከዛ ደግማችሁ ኮንፊርም አድርጋላችኋል። ያንን መጀመሪያ ሰጣችሁ በትክክል ተመሳሳይ የሆነውን ትሰጡታላችሁ ማለት ነው። መጀመሪያ አስገባችሁ ኢሜይላችሁን ከዛ መቀጠል መጀመሪያ ሰጣችሁትን መስጠት ነው ማለት ነው። ቀጣዩ ፓስወርድ ነው። ፓስወርድን መጀመሪያ የሰጣችሁትን ቀጣይ ትሰጡታላችሁ። ፓስወርድ አገኝ ይላል። ስለዚህ ፓስወርድን ቺፕ ትሰጣላችሁ ማለት ነው። ሶ እዚ ጋር ኦኬ መጀመሪያ የሰጣችሁትን እንደግም እየሰጣለሁ እዚ ላይ እዚህ ጋር ሰክሬት ኩዌሽን ይላል። ለምሳሌ what is my father middle name ይላል። ከዛ የራሳችሁን ስም እዚህ ላይ ማስቀመጥ ይችላልላችሁ። እዚህ ላይ your ሰክሬት ኩዌሽን አንሰር የሚለው ላይ your father middle name የሚለውን የራሳችሁን ያያታችሁን ስም ማለት ነው። ያባታችሁን አባት ማለት ያያታችሁን ታስቀምጣላችሁ ማለት። ስለዚህ በዚህ መንገድ ጥያቄውን ማስቀመጥ እንደምትችሉ ለማሳየት ያለ ነው። እሺ ከዛም ቀጥለታች አን ኖት ሮድ ምትለዋን ክሊክ ታደርጋላችሁ። ኦኬ ከጣን አፕሮቭ ምትላለች እሷን ክሊክ እናደርጋለን። ኦኬ እዛ ሴቭ ነው ምንለው ሴቭ። ኦኬ ቺን ክሊክ ሴቭ። ኦኬ ይሄንን መስላል እንደምታዩት አሁን ጨርሰናል። እዚህ ላይ ማለት እነሱ አካውንት ከፍተናል ማለት ነው። ፕሮፋይላችን ከፍተናል። መጀመሪያ ላይ ሴቭ አድርጉት ይላችኋል እንትናችሁን ያቺ ማለት ኖቲፊኬሽን ይልካችኋል። እሱን ሴቭ አታርጉት ለሴኩሪቲ መልካም ነው። ሶ አሁን እዚህ ጋር እንደምታዩት በ48 ሰዓት ውስጥ ይደርሳችኋል የኢሜይል ነው የሚለን። ስለዚህ ኢሜይልን ገብቼ ሊሆንና ምናልባት ስፓም ውስጥ ሊሆን ይችላል። ቀጥታ ለምሳሌ አሁን እዚህ ላይ ገብቷል ማለት ነው እንደምታዩት። ስለዚህ ስፓም ማለት እዚህ ላይ ካላከላችሁ ለምሳሌ ስፓም ማለት እዚህ ላይ ሰርች ማድረግ ይችላል። ስፓም ብዬ ስፓም ውስጥ እንደዚህ ይመጣላችኋል ማለት ነው። ቀጥታ ከገባላችሁ እንደኔ አሁን ቀጥታ ነው ያስገቡት ማለት ነው። ፕራይመሪው ላይ መጀመሪያ ላይ ነው የገባው። በዚህ መንገድ ማግኘት ይችላል። ስለዚህ ኢሜላችሁን ቼክ ታደርጋላችሁ እዚህ ላይ እንደምታዩት። ኦኬ ይሄንን ይመስላል ያው ሶ ከዛም ቀጥል እዚ ላይ እንደምታዩት ይሄ ሊንክ አለ። እሱ ሊንኩን እንዳለ እንጫነዋለን ማለት ነው። ሊንኩን ስንጫነው ወደ ሌላ ሪዳይሬክት አድርጎ ይስጠናል ማለት ነው። ስለዚህ ሪዳይሬክት አድርጎ ወደ ሌላ ፔጅ ወስዶናል ማለት ነው። ሶ እዚ ጋር እንግዲህ እዚ ላይ ቋንቋው በቱርኪ ነው። ቋንቋው እንደምታዩት አና ሳባ ሳይፋ ይላል። ይቺን ክሊክ አደርጋታለሁ። ኦኬ አሁን ኢሜላችን ቀድም ያስገባነው ኢሜል እና ፓስወርድ በትክክል ማስገባት አለብን ማለት ነው። እሺ ሶ መጀመሪያ ያስገባነው ኢሜል እና ፓስወርድ እናስገባለን። እሺ ኦኬ አሁን ቀጥታ እንትኑን ፔጁን ከፈታለን ማለት ነው። አሁን እዚህ ላይ ሴቭ እና ኔቨር ይላል። እዚህ ላይ ፓስወርዳችሁን ሴቭ ባታርጉት መልካም ነው። ምናልባት ይጠፋብናል ካላችሁ ደግሞ ሴቭ አድርጉት። ግን እኔ ሪኮመንድ አላደርጋችሁም ሴቭ እንድታደርጉት ስለው፣ ስለዚህ እኔ ኔቨር ነው የምለው። ይሄንን ኖቲፊኬሽን ዘጋው። እንደምታዩት ይሄ ኢንተርፌሱ መጣልኝ ማለት ነው። እሺ ስሙንም እዚህ ላይ እንደምታዩት ስካያቴ ነው የሞላሁት። ስካያቴ ስሜን አምጥቶታል። እሺ ሶ እዚህ ላይ ኢንተርፌሱ እንደምታዩት እዚህ ላይ የምታዩት በስተቀኝ ነው ፐርሰናል ኢንፎርሜሽን የሚላለ በቀይ ነው። ይሄ ማለት ግዴታ መሙላት እንዳለበት ነው የሚያመለክተን ማለት ነው። በቢጫ ደግሞ የምታዩቸው ይሄ ኦፕሽናል ናቸው። ማስገባትም አለማስገባትም እንደምትችሉ ነው የሚያሳየን። ሶ እዚህ ጋር እንደምታዩት እናንተ ሞር ማየት ያለባቸው በቀይ ያለባቸውን በሙሉ ግዴታ መግባት ያለባቸው ኢንፎርሜሽን ናቸው ማለት እነዚህ ቀይ ቀይ ያለባቸው ማለት ነው። ስለዚህ እነዚህ በሙሉ እናስገባለን። እነዚህ ቢጫ ቢጫዎች ማስገባትም አለማስገባትም የምችሉባቸው ኢንፎርሜሽን ናቸው ማለት ነው። ስለዚህ ይህንን ቪዲዮ እስከ መጨረሻው ተከታተሉት።
ሶ እነዚህ በመሆኑ ማለት እንደምታይ ፐርሰናል ኢንፎርሜሽን ይላል። ለዚህ ላይ ኤዲት ምልክት አለች፣ እሷን ክሊክ እናደርጋታለን ማለት ነው። ሶ እዚህ ጋር ቀድም መጀመሪያ ላይ ስንሞላ የተሳሳተው ነገር ካለ ደግመን ቼክ ማድረግ አለብን። እንደዚህ እንደምታዩት እነዚህን ቼክ እናደርጋለን። የሞላናቸው ትክክል ካልሆኑ እነዚህን እንሞላለን ማለት ነው። ለምሳሌ ሲቲ ኦፍ በርዝ ይላል። ይሄንን እሺ አስገባለሁ ማለት ነው። እዚህ ጋር መጀመሪያ እዚህ ላይ አዘር ምትለው ላይ ትገቡና ኢትዮጵያ ምትለውን ትመርጣላችሁ። ኢትዮጵያ ውስጥ ስትመርጡለት እዚህ ላይ ያመጣላችኋል፣ በስሩ ያሉትን ማለት ነው፣ የተወለዳችሁበትን ያመጣላችኋል። እንደዚህ እሺ፣ ዌስት ሽዋ፣ ዌስት ወለጋ፣ ዌስት ሐረር እንደዚህ ያመጣላችኋል። እነዚህ መምረጥ አለባችሁ እናንተ ማለት ነው። ኦኬ፣ ስለዚህ በዚህ መንገድ መሆን ይችላል። አንድ ነገር እዚች ላይ ማስታወሳችሁ ነገር እዚህ ላይ አዘር የሚለው ላይ የኢትዮጵያ የሚለውን ካልመረጣችሁለት እነዚህም በሙሉ የሚመረጡትን አያመጣላችሁ። ስለዚህ መጀመሪያ ከዛ በፊት ይችን ከመምረጣችሁ በፊት ይችኛዋን ካንትሪ ኦፍ በርዝ የምትለዋል መምረጥ አለባችሁ። እሱን ከመረጣችሁ በኋላ እነዚህ ሊስቶችን በሙሉ ያላችሁበትን ሊስቶችን በሙሉ አንድ በአንድ እዚህ ላይ እንደምታዩት ኢትዮጵያ ውስጥ ያሉትን በሙሉ ያመጣላችኋል ማለት ነው። በዚህ መንገድ መምረጥ ትችላላችሁ ማለት ነው። ከዛ ታይፕ ኦፍ ዮር አይዲ ላይ ስለዚህ እዚህ ላይ እኔ ፓስፖርት ስላለኝ የፓስፖርት ነው የምመርጥላት። ፓስፖርት ናምበር ይላል። ፓስፖርት ናምበሬን እዚህ ላይ ያስገባለሁ። ኦኬ፣ እዚህ ላይ ዶክመንቱን ፓስፖርት ዶክመንት የሚላል እሱን አስገባ ነው የሚለኝ፣ ይህንን አስገባለሁ። ኦኬ፣ እዚህ ጋር ፓስፖርት የሚላለን ያዘጋጀሁት እሱን አስገባለሁ ማለት ነው። እሺ፣ ከዛ አይ ሃቭ ሲቲዝንስ ኦፍ አነዘርስ። ኦኬ፣ ወደ ታች ወረድ ብለን ሪሊጂየስ የሚላለ እዚህ ላይ ችን ክሊክ አድርገን እንመርጣለን። እዚህ ውስጥ ከሌለ የእናንተ እንትኑን ከሌለ አዘር ብላችሁ መምረጥ ትችላላችሁ። እሺ ኦኬ፣ እዛ እነዚህ ከሞላን በኋላ ይህንን ሴቭ እላለሁ። ኦኬ፣ እዚህ ጋር ያልተሞላ ነገር አለ እያለኝ ነው። ኦኬ፣ እዚህ ጋር ፒ አደርጋለሁ። እሺ፣ ካንትሪ ኮድ ኢቲ ኤች ነው። ኦኬ፣ ሶ ይህን ይመስላል። እነዚህ ራይት መሆን አለበት። ለምሳሌ ፐርሰናል ኢንፎርሜሽን ራይት አድርጎልናል። ይህ ማለት በውስጡ ያሉትን ነገሮች አስፈላጊ ነገሮችን ሞልተናል ማለት ነው። እንግዲህ ፓስፖርት ካላችሁ የራሱ ታይፕ ኦፍ ፓስፖርት የሚላለ የኔ ለምሳሌ ፒ ነው። ካንትሪ ኮድ ኢቲኤች ነው። ኢትዮጵያ ኢቲኤች ነው። ስለዚህ ይህን እንደዚህ አድርጋችሁ ትሞላላችሁ ማለት ነው። ስለዚህ አሁንም ፋሚሊ ኢንፎርሜሽን የሚለውን እንደ ቅድሙ እንሞላለን ማለት ነው። ሶ ይህንን እንደዚህ ነቅተን ማዘር ኔም የሚል አለ፣ ፋዘር ኔም የሚል አለ። ይህንን እንሞላለን። እሺ ኦኬ። እዚ ላይ ናምበር ኦፍ ሳይብሊንግ ይላል። ናምበር ኦፍ ሳይብሊንግ የማለት ወንድም ወይም እህት ማለት ነው። እሺ ወንድም ወይም እህት። እሺ ኦኬ። እዚህ ጋር ደግሞ ኢዝ ዮር ማዘር አላይቭ ይላል። እዚህ ላይ ሰሌት ማድረግ አለብን። ኦኬ፣ ስለዚህ ከዚህ ጋር ኢፍ ዮር ማዘር አላይቭ በህይወት አለች ወይስ የለችም የሚለውን ማስቀመጥ ማለት ነው። እሺ ተመሳሳይ ነው። ቶታል መንዝሊ ኢንካም። እሺ ሶ ይሄንን እንዲያርገን እንሞላለን። ከዛ ሴቭ እንላለን ማለት ነው። ኦኬ አሁን ራይት አድርጎልኛል እንደምታዩት። እሺ አሁንም ቀጣዩ እንቀጥላለን። ኮንታክት ኢንፎ ይላል። ይሄን ክሊክ እናደርግና
ካንተሪ እሺ ኢትዮጵያን ስመርጥለት ኮዱን አስገባልኝ ማለት ነው። ስለዚህ 9 ብላችሁ ስልክ ቁጥራችሁን ታስቀምጣላችሁ። እሺ ሶ ይሄን ከሞላን በኋላ ሴቭ እንለዋለን። ኦኬ አሁንም ይሄንን ራይት አድርጎልኛል ማለት ነው። እሺ ኢዱኬሽን ኢንፎርሜሽን ይላል። አሁንም ይሄን ኢዱኬሽን ኢንፎርሜሽን እናስገባለን። ሚድል ስኩል ይላል። ሶ ሚድል ስኩል ይሄንንም እናስገባለን። እሺ ሶ መጀመሪያ ሚድል ስኩል የምትለዋን እች ክሊክ እናደርጋለን። ከዛ ትራንስክሪፕታችን የ9ና የ10 እናስገባለን። ካንትሪ ፕሊስ። እሺ ይሄንን እንደቅድሙ ኢትዮጵያ የሚለውን እንመርጣለን። እሺ ያው ኢትዮጵያ ስላለው ነው፣ እናንተ ባላችሁበት አካባቢ ነው የምትሞሉት፣ ከኢትዮጵያ ውጭ ያላችሁ ማለት ነው። እሺ ሲቲ እዚ ላይ የኢትዮጵያ ላለው እዛ ሴት ያላችሁበትን። የሚገርመው ነገር እንዳለ የኢትዮጵያ ውስጥ ያሉት ሰከንዳሪ ስኩሎችን በሙሉ ያመጣላችኋል። እሱ ግን ዲፔንድ የሚሆነው እዚ ጋ በመረጣችሁበት ሲቲ ነው። ለምሳሌ እዚህ ዌስት ጎጃም፣ አማራ ላይ ያሉ በሙሉ ዞኖችን በሙሉ፣ ኦሮሚያ ላይ ያሉ ዞኖችን በሙሉ፣ ከዛ ደቡብ ላይ በሙሉ፣ አፋር ላይ ያሉትም ትግራይ ላይ ያሉትም በሙሉ ዞኖች በሙሉ አሉ። በጣም ደስ የሚለው ነገር እዚህ ጋር ሁሉም ኢንፎርሜሽን አሉ። ስለዚህ ለምሳሌ አፋር ላይ ካላችሁ ዞን ውስጥ መርጡለት፣ በዛ በመረጣችሁለት ዞን ላይ ወይም አማራ ላይ ወይም ኦሮሚያ ላይ ካላችሁ በዛ በመረጣችሁለት ምንድን ነው ዞን ውስጥ በዛ ስር ያሉ ሰከንዳሪ ስኩሎችን ያመጣላችኋል ማለት ነው። ስለዚህ እሱን ትመርጣላችሁ ማለት ነው። በጣም ቀላል ነው። በዚህ መንገድ ትመርጣላችሁ ያላችሁበትን። ለምሳሌ ደቡብ ካላችሁም ደቡብ፣ አማራ ካላችሁ አማራ፣ ኦሮሚያም ካላችሁ ኦሮሚያ፣ ትግራይ ካላችሁ ትግራይ፣ ሀረር ካላችሁ ሀረር፣ ሁሉንም በአጠቃላይ ስለያዘ እዚህ ላይ ችግር የለባችሁም። ግን ምንድነው ካንትሪ ብላችሁ ስትመርጡለት በካንትሪ ውስጥ ያሉትን ዞኖችን ያመጣላችኋል። በዞኑ ውስጥ ደግሞ ያላችሁ ዞኑ አንዱ ዞን ስትመርጡ በዛ ዞን ያሉትን በሙሉ ያመጣላችኋል ማለት ነው። ኦኬ